ሰላም ለእናንተ ይሆን ሐዋርያው ዳንኤል ጌታቸው ከለንደን ነኝ ባለፈው ጊዜያቶች ነው በመወለድ ውስጥ ያለ በረከት ውስጥ አንደኛው ደግሞ ነው የእግዚአብሔር የእምነት ስጦታ ስጦታ እንዲሁ በነፃ እንደሰጠን እግዚአብሔር የእምነትን ደረጃዎችን አስቀምጦልን ነበር ተመልክተ ነው ነበረ እንዲሁም ደግሞ ሁለት አይነት የእምነት ደረጃዎች አሉ በሚል ሁለት አይነት የእምነት አይነቶች አሉ በሚል ተመልክተናል እየቀጠል ነው ነው እሱንም ደግሞ ስለዚህም መቶ አስራ አንደኛውን ክፍል ዛሬ ቀን ደግሞ ከዚሁ ጋር እንቀጥለዋለን ይህ መቶ ክፍል እንዲሁም ደግሞ እግዚአብሔር ቸር ነው ከሚለው ትናንትና ከተማር ነው የሚቀጥል ነው እግዚአብሔር ቸር ነው ቸርነቱን የቀመሰ ሰው ከቸርነቱ የሆነውን ነገር ያወራል እና ከቸርነቱ ደግሞ አንድ ነገር ተናገረ ጳውሎስ ሲናገር በሁለተኛ ቆሮንቶስ ምራፍ ስምንት ላይ ቁጥር ዘጠኝና እና 11 ስንመለከተው የሚናገረው ነገር ቁጥር ዘጠኝ ላይ እንደዚህ ይላል የጌታችን የኢየሱስ ክርስቶስ ቸር ስጦታ አውቃችኋልና ይህ ማለት ምንድን ኦረዲ ቸር እንደሆነ እወቁ አውቃችሁታልና ያ ማለት ለማወገናተ እግዚአብሔር ቸር እንደሆነ አላቅም ብትል አንተ ነጥፋተኛ ነገር ግን አውቃችኋልና ረዲ አውቀሃል አንታማኝነ አውቃል እግዚአብሔርን ለምታውቁ ሰዎች በሙሉ እናገራሉ እናንተ አማኞች ናቸው አውቃችሁታል ምን እንደሆነ ቸር እንደሆነ ቸር እንደሆነ ካወቃችሁ እንዲህ ብሎ ይናገራል እንዲህ ይላል አብታም ሲሆን እናንተ በእርሱ ድህነት ባለጠጎች ተሆኑ ዘንድ ስለ እናንተ ድሃ ሆነ ይሄ ማለት ሪሲፕሮካል ነው ማለት ምንድነው ለእግዚአብሔር እኔ ድህነቴን ሰጠውት እሱ ደግሞ ምንሆነ ሀብትን ሰጠኝ ለምን ሲባል እሱ ድሃ ሆኖ ሳለ እሱ ድሃ ሆኖ ሳለ እናንተ ምን ሆናችሁ ባለጠጋ ሆናችሁ ተመልከት እምነት ማለት የሚጀምረው ነገር ምንድነው ብለና ከመናገር ነው ብለና ስለዚህ መናገር ምንድነው ሲባል እሱ ድሃ ሆነልኝ ስለማን ስለኔ ዳ ሆነ ስለዚህ እናንተ ሀብታም ትሆኑ ዘን እኔ አደለም ያልኩት መጽሐፉ ነው ሀብታም ሲሆን እናንተ በእርሱ ድህነት ባለ ጠጎች ትሆኑ ዘን ወይም ባለ ሀብታሞች ትሆኑ ዘን ምን ሆነ እሱ ስለ እናንተ ዳ ሆነ ስለዚህ እኔ ዳ ለሆኑ አይፈቀድልኝም ብሎ ማመን የኔና ያንተ ጉዳይ ነው ለምን በቃለ ከኔ ስራ አይደለም ወይም የአባቴ ውርስ ወይም አባቴ ምን አለው አባቴ ምንድን ነው የሚያወርሰኝ የሚኖረው ሰፈር አቶ ሚስተራ ነው ስለዚህ የሚያወርሰኝ ነገር ምንድን ነው ምናምን እያልኩ መደመር አለብኝ ኖ አይደለም ብራዘር አባትና የእናትን የአባትን ሀሳብ ተው ማለት አባትና እናት ያስቀመጡል ነገር ካለ እግዚአብሔር ይመስገን ነገር ግን የሚገርመው ነገር እግዚአብሔር እሱን ተማምኖ አይደለም የሚያወራው የአባትና የእናትን ወይም ደግሞ የኢትዮጵያ ሀገር መንግስት ወይም ደግሞ የእንግሊዝ ሀገር ወይም ደግሞ የምትኖር በታሁን የሳውዝ አፍሪካ ሱዳን የተለያየ ምድር አረብ ሀገር ላይ ያላችሁ በቤት ውስጥ የምትሰሩ ሰዎች አላችሁ የምታደምጡ እናንተ ሰዎች ሁላችሁ እየሰማችሁ እያለ ነገሩ እግዚአብሔር ከምድሪቷ ሀብት ጋር አይቶ አደለም የሚያወራችሁ እግዚአብሔር በራሱ ላይ ታምኖ ነው ያውም ልጅ ልጁ የከፈለው ዋጋ አይቶ ነው አንተን ሲመለከት ባለጠጋ ትሆናለ ሲል ባለጠጋ የምትሆንበት ምክንያቱ ልጄ ድህነትን ወስዶ ሰለ ሆኖ ሁሉ ሀብታም ሆኖ ሳለ ስለኛ ሆኖ በመስቀል ላይ በመሰቀል እንዲሁም ደግሞ በድህነት በመመላለሱ ምክንያቱም እግዚአብሔር ሆኖ ሳለ ሁሉም በሁሉ ሆኖ ሳለ እንደሰው ሰው ልጅ የሚበላው ነገር ፈልጎ በለስ ጋር ሁሉ ሄዷል ስለዚህ በድህነት የመኖሪያ ሁሉም መኖሪያ ኖሮት ሳለ የክብር ዙፋን ኖሮት ሳለ ወደ ነበረው ቅድመ ወደ ነበረው የክብር ዘውድ ሳለ ነገር ግን ክብሩንና ማንነቱን ጥሎ መጥቶ እዚህ ምድር በተዋረደ ምድር ኖሮዋል በወደቀ ምድር ላይ ምሮራል በወደቀው ምሳሌ መጥቷል በወደቀው አዳም ምሳሌ መጥቶ በምድር ላይ መከራውን አይቷል እንግዲያውስ በሁሉ ተፈተነ እንደኛ አለ ስለዚህም አሁን እንደኛ ተፈትኖ ያለፈና መልከ አለን እንጂ ዳግመኛ የሚፈተን መልከጻድቅ የለም ስለዚህም ዳግመኛ እኔ ዳሃ እንደሆነ የእግዚአብሔር ሀሳብ አይደለም አምናለሁ ፈጽሞ የእግዚአብሔር ሀሳብ አይደለም ኔቨር እግዚአብሔር ሀሳቡ ታዲያ ምንድን ነው ምድርን ተማምኖ አይደለም ጎረቤቴን ተማምኖ አለም የአባቴን ሀብት ተማምኖ አይደለም የውም የእናቴን ወይም ደግሞ ያለኝን ነገር ተማምኖ አይደለም ነገ እንደሚጠፋ እንደ ትናኝ እንደ ብናኝ እንደሆነ ያቀዋል ንፋስ እንደሚጠድገው ነገር እንደሆነ ያውቀዋል ነገር ግን እሱ ራሱ እንዴት ሀብትን ማከማቸት እንደሚቻል እሱ ራሱ እንዴት መስጠት እንደሚቻል እሱ ራሱ እንዴት ማድረግ እንደሚቻል ያቅበታል ለአንተ ብቻ ሳይሆን ለአራት ትውልድ ለዘር ዘር ነው ሰባት ትውልድን ሊባርክ እንደሚወድ ታቃለ በአንተን አንተን በመውደዱ አንተ ከሱ ጋር በመስማማት መጽሐፍ ቅዱስ ሲናገር ነዚያን አንተ ከሱ ጋር ተስማማ በዛም በጎነትን ታገኛል። እግዚአብሔርን የሚወዱ ከመልካም ነገር አይጎሉ ማለት ስለዚህ የሙግደልም መብት የለም ለምን ብለ ነው የምትጎለው አልጎልም በል በዚህ ሰዓት ላይ ከመልካም ነገር አልጎልም ነገሮች ሁሉ አጌንስት ሆኗል ነ ቁምና ለነገሮቹ የእግዚአብሔርን ታላቅነት ከመልካም ነገር አልጎልም ከከፍታዎች ላይ ሄዳለው በብዙ ክብር ወጣለው በብዙ ደስታ ሄዳለው በብዙ መልካምነት አጥዳለሁ መልካምነት ሁሉ በእኔ ላይ ተጽፏል በል ያ ነው የእግዚአብሔር ሀሳብ ነው የእግዚአብሔር ድል ነው የእግዚአብሔር ህልውና ነው የእግዚአብሔር ሩጫ በአንተ ህይወት ውስጥ መስራት የሚፈልገው ለምን ወደዛኛ ወደ እግዚአብሔር ሩጫ ወደ እግዚአብሔር አላማ ወደ እግዚአብሔር ሙሉ ወደ ሆነው የህይወት ሲስተም አትገባም ያ ሲስተም እኮ ያነሳል ያ ሲስተም ይሸልማል ያ ሲስተም ወደሚቀጥለው ምዕራፍ ይወስዳል ያ ሲስተም ማንነትህን ያጎለብተዋል ሀብታም ነኝ ማለት ጀምር ሱስ ለኔ ሄዳ ሆኗል ለምን በትንሹ በዚያ አጀምርም ሀብታም ነኝ ማለት ጀምር ሌላ ውስ እንመልከት መጽሐፍ ቅዱስ ሲናገር እንደገና መጽሐፍ አንደኛ ጴጥሮስ ምራፍ አንድ ላይ አንደኛ ጴጥሮስ ምራፍ ሁለት ላይ ሶሪ አንደኛ ጴጥሮስ ምራፍ ሁለት ላይ ስንመለከት እንዲህ የሚናገረው ቃል አለው ደስ ይለኛል እሱ ቃል ምራፍ ሁለት ላይ ስንመለከት በመገረፉ ቁስል ተፈውሳቸዋል ከማለቱ በፊት ለኃጢአት ሞተን ለጽድቅ እንድንኖር ተመልከት እዚህ ጋር ሞተን ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችን በእንጨት ላይ ተሸከመ እሱ ራሱ ያ ማለት ምንድን ነው ለኃጢአት እንሞት ዘንድ ለጽድቅ እንድንኖር የጽድቅ ህይወት የተባለው ምንድ ነው የጽድቅ ይወት ላይ ምክንያቱም አንዱ ጽድቅ ሀብት የጽድቅ ይወት ጤንነት የጽድቅ ህይወት ነው የጽድቅ ህይወትን ማለት ማለት የጽድቅ ህይወት ውስጥ ትገባ ለዚህ ነው ሰዎች ማለት ምንድነው በሽታ ይዟቸው ሲመጡ ወደ ጌታ ኑና ተፈወሳላችሁ የጽድቅ ህይወትን ኑር ነው ያ ማለት ምን ነው ዋጋው ተከፍሎላል ዋጋው በተቀፈለ ልግባ ና ኑር ነው ሌላ ምንም ነገር የለውም የሃይማኖት ድርጅትም አይደለም የጽድቅ ህይወት እንድንኖር እሱ ራሱ እሱ ራሱ ኃጢአታችን በእንጨት ላይ ተሸክመ እሱ ራሱ ማን ራሱ መጥቶ እሱ ራሱ ምና ኃጢአተኛ ናው በደለኛ ናው ልውሰድል ድሃ ነካው መርገም ውስጥ አለ አው ልውሰድል ለተለያየ ነገር አለ አው የቸቸግራል አው እና እኔ ልውሰድል እና አንተ ነጻሁን እሱ ራሱ በእንጨት ላይ በስጋው ምን አረገ ነው እሱ ራሱ በስጋው ኃጢአታችን በእንጨት ላይ ተሸከመ በመገረፉ ቁስል ምን አረጋቸው ለምን እሱ ራሱ ስለወሰደው ነ የተፈወስከው ለምን ተፈውሻ አለው የሚለው ነገር አይገባም ለምን ከእግዚአብሔር ጋር ባለ የመፎ ሲስተምስጥ ለምን አትገባም እግዚአብሔር እኮ የሚፈልገው ነገር ሲስተሙን ውስጥ እንትገባለት ብቻ ነው ከእግዚአብሔር ሲስተም ውጭ ከወጣ ነው ጠላት የሚያገኘ ከእግዚብሔር ሲስተምውስጥ ካለ ነን ነግር ጠላት አያገኘም ታክቶክ ሊሆን ይችላል ያለህበት የህይወት ሲስተም አይለው በዚህ ሰዓት ላይ ታክቶክ ሊሆን ይችላል እሺ ሲስተሙ ውስጥ ምንድን ነው ሊሆን ይችላል ሲስተሙን ነግራለሁ የእምነት ሲስተም ይባላል ወደዚህ የእምነት ሲስተም ስትመጣ ደግሞ የሌለውን እንዳለ አድርገ መቁጠር ጀመር የሌለውን እንዳለ አድርገ መያዝ ጀምር የሌለውን እንዳለ አለ እያልኩ ማውራት ጀምር የሌለውን እንዳለ ኮንፌስ ማድረግ ጀምር ያነው የእግዚአብሔር ሲስተም አብርሃም የብዙዎች አባት እንደሚሆን የተነገረለት የብዙዎች አባት የሆነውም ደግሞ በመናገሩ ብቻ ነው ስም ነው አብርሃም የብዙዎች አባት ብሎ ይናገራል ስሙን በጠየቁት ቁጥር ሰው ሁሉ ሲጠራው የብዙዎች አባት የብዙዎች አባት ሁሉ ህዝብ የሚያውቀው በምድር ላይ የሚያገኘው ሰው በሙሉ ሲጠራው የብዙዎች አባት የብዙዎች አባት ይህ ሰው ግን አንድም ልጅ አልነበረው የብዙዎች አባት በመባል ግን ይጠራል በመጨረሻ ግን የብዙዎች አባት ሆነ በምድርም በሰማይም ዛሬ የእምነት ልጆቹ ሆነን እኛ እንኖራል የከዋክብት ልጆቹ እኛ ነው ከሰማይ የሆኑ ልጆቹ የአብርሃም ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን ተመልከቱ እንዲሁም ነን ስለዚህም የአብርሃም ልጆች እንድንሆን እንኳን ድል ፋንታ አብርሃም በእምነት ስላየን ነው በእምነት አይኖቹ አይቶም እንደ ኳክብት ይደምቃሉ ልጆቼ እንደ ኳክብት ይደምቃሉ የሰማይ ኳክብትን የምድር አሸዋት በራሱ በስጋው ዘር ደግሞ የምድር አሸዋው ላይ ተመልከተው ስለዚህ ምድራዊ የሆነ ነገርን ማሳየው ሰማያዊ የሆነውንም ማሳየው ጎዝ ሁለቱንም መንገድ አሳየው እግዚአብሔር ያንን ማለት ጀመረው ፍጻሜውም ያማረ ሆነ ለምን ዛሬ አንተ ጋር ዛሬ ወደ አንተ ለምን እግዚአብሔር ስለሚመጣ ለምን እንግዲህ አታምነውም ያለው ሁኔታ እኮ አደለም የሚነግረ በጤንነት መኖር በመታመመ አደለም በጤንነት መኖር የመታመሙ ጉዳይ አይደለም። እኔ ነግረ አለው የመታመም ጉዳይ አደለም በጤንነት መኖርን የሚነግረ ጤንነትን የሚነግረ የእግዚአብሔር ቃል ነው ጤንነትን የሚያረጋግጥልህ የእግዚአብሔር ቃል ነው ኤቪደንሱ የእግዚአብሔር ቃል ነው ኤቪደንሱን ጋድስ ወርድ ነው አልመ ነው በዚህ ወደ እግዚአብሔር ቃልና ወደ እግዚአብሔር ቃል ውስጥ ራስን ክተት አንተ ኤችይቪ ስለያዘ ትሞታለ ማለት አለም ካንሰር ስለያዘ ትሞታለ ማለት አለም ወይም ደግሞ ዲያቤት ወይም ደግሞ እንዲ እንዲ የሚባል በሽታ እብድነ ስላሉ አደለም አንተ እውነቱን ነግረ የእግዚአብሔር ቃል የሚል በሌላ ሰውም ላይም ስትናገር የእግዚአብሔር ቃል የሚለውን ተናገረው እንጂ ከእግዚአብሔር ቃል ውጭ የሆነ ኤቪደንሱ እሱ ነው የጸለይከውን ነው ማመነ ሀብታም መሆን ባንክ እስኪሞላ ሞላ አይደለም የሚነግረ ወይ ባንክ እስኪ አጠብቅ ለበሌ አማርኛ ባንኩ ልክ ሲሞላ አብታሙ አረገኝ ምናም ለተነው ኖ እግዚአብሔር ከመሆኑ በፊት ነው መናገር የሚጀምረው ባንክ ከሞላል በኋላማ እግዚአብሔር ሀብታም ያረገኛል ብትል ምን ሞኝነት ነው ኦሬዲ ሆነ አል እግዚአብሔር ደግሞ ለሁላችንም እምነት ሰጥቶናል ምን አይነት እምነት የእምነትን መጠን እንዳካፋል ደሜጀሮ ፌዝ ይለዋል ሮሜ ምራፍ አስዋለ ቁጥር ሶስት ላይ ደሜጀሮ ፌዝ ስለሰጠን እምነቱን መንቀሳቀስ ያንተፋንተ ስለዚህም ሁለተኛ ቆሮንቶስ ምራፍ አምስት ቁጥር አስራሰባት ላይ ሲና ፎር ዊ ዎክ ባይ ፌዝ አለ ማን እኛ መምን በማየት አናምንም ነገር ግን በእምነት እናምናለን በእምነት እኛስ በእምነት ነው ምናምነው። ዊወክ ባፌስ ዊወክ ያ ማለት ምንድነው እምነት ማለት ደግሞ ና ፌዚ ሰብስታን ንግ ሆፕ ኤቪደን ስለዚህ ያላየው ነገር ነው ኤቪደንሱ ምንድ ያልዳሰስከው ነገር ነው ኤቪደንሱ ያልጨበትከው ነገር ነው ነገር ግን እምነት ብቻ ነው እምነታችን እርምጃችን በምንድን ነው በመሄድ ነው በምን በእምነት በእምነት በመሄድ ወደፊት ምንሄደው በእምነት ነው ወቅ ወቅ ባይፌዝ መሆኑ የገባህበት የህይወት ሲስተም ይሄ ነው ክርስቲያን ያስባላያም ይሄ ነው ወቅ ባይፌዝ ና ወቅ ባይፌዝ ጻድቅ በእምነቱ በህይወት ይኖራል በእምነት መኖር ትፈልጋል አንቀሳቅሶ አንደበት አሁን ዝም አትበል ችግሩ አያስወራክ አንተ አውራው ለችግሩ ጋብለሽ ስትናገር ዛሬ ሰምተዋል እግዚአብሔር ወደ መውላት